ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናን እመኝላችኋለሁ። ዛሬ እንደተለመደው ለሰንበታችን በጣም ቆንጆ ቆንጆ ቁርሶችን እንሰራለን። ትወዱታላችሁ ብዬ አስባለሁ። በእርግጠኝነት ሰርታችሁ ደግሞ ከሞከራችሁት እርግጠኛ ነኝ ልጆቻችሁም እናንተም የምትወዷቸው አይነት የቁርስ አማራጮች ናቸው። የአፕል ኬክ በመጥበሻ እንሰራለን። አፕሉን በሌሎች ነገሮች፣ በሌሎች ፍሩቶች በመተካት መስራት ትችላላችሁ። ከዛ ውጭ ደግሞ የበሶ ሼክ እንሰራለን። በጣም ቆንጆ ሚልክ ሼክን የሚያስንቅ የበሶ ሼክ አሰራር እንሰራለን። ከዛ ውጭ ደግሞ እርጥብ የተባለውን በጣም አሁን በሀገራችን በብዛት የሚገኘውን ልክ እንደ ፋስት ፉድ ልትሉ ትችላላችሁ የቁርስ አማራጭ ነው። እሱን እንሰራለን። ታዲያ ሰብስክራይብ እና ላይክ ማድረግም አትርሱ። አብራችሁ ሁላችሁም ስላላችሁ ከልብ አመሰግናለሁ። መጀመሪያ እንግዲህ እርጥባችንን ነው የምንሰራው። እርጥብ ለምን እንደተባለ በእውነት እስካሁን አላወቅኩም። የምታውቁ ሰዎች ካላችሁ ብጽፉልኝ ወይም ብጽፉልን ለሁላችንም ለማናቅ ሰዎች መማማሪያ ይሆናል። ግን በጣም እየተወዘወተረ የመጣ የምግብ አይነት ነው። በተለይ ቁርስ ስናክ ላይ እኔም ሀገር ቤት በሄድኩበት ሰዓት አንድ ሁለቴ መቅመስ እድሉን አግኝቻለሁ። 4 ኪሎ አካባቢ በጣም ቆንጆ እርጥብ የሚሸጡ ቤቶች አሉ። ለዚህ ተብሎ ራሱ ብቻ የሚዘጋጁ ቤቶች እንዳሉ ሰምቻለሁ። ስለዚህ ድንቻችንን እንደዚህ ልጠን በምንፈልገው ከፈለግን በክቡ ካልሆነ ደግሞ ቺፕስ ለመስራት ረዘም ረዘም አድርገን እንደምንቆርጠው በተለያየ አይነት አሰራር ስላለ ማለት ነው። እኔ እንደዚህ በክቡ ቅርጽ ማውጫዋ ስላለች እንጂ በቢላችንም ቆርጠን ማዘጋጀት እንችላለን። በተቻለ መጠን ትንሽ ሳሳ አድርገን ብንቆርጠው ጥሩ ነው ብዬ አስባለሁ። ከዛ እንደዚህ ከቆረጥ ነው በኋላ የምንፈልገውን የድንች ብዛት ነው እንግዲህ እንደ ቤተሰባችን እንጠቀማለን። እሱን ልጠን ካዘጋጀን በኋላ ወደ ውሃችን እናደርጋለን። ውሃችንን ድንቻችንን ወደ ውሃችን አድርገን ጥደን እሱን ገንፈል ማድረግ ነው። ለ1-3-4 ደቂቃ ገንፈል ነው የምናደርገው። መቀጠል ሳይሆን ማገንፈል ነው የያዝነው እዚህ ጋር። እሱን እስከምናገነፍል በፍጥነት ቃሪያና ቀይ ሽንኩርት ከትፈን እናዘጋጃለን። እኔ ነጭ ሽንኩርትና ዝንጅብል አንድ ላይ ተፈጨ ስለነበረ ነው እንጂ እናንተ ከሌላችሁ ነጭ ሽንኩርትም እዚህ ጋር ጨምራችሁ መክተፍ ትችላላችሁ ማለት ነው። ስለዚህ ያሰብነው ደቂቃ ሞልቶልናል። ገንፈል አድርገነዋል። እናወጣዋለን ድንቻችንን። እዛ ሰፋ ያለ መጥበሻ እንጥዳለን። ቆንጆ አሰራር ነው። በጣም ተወዱታላችሁ። ከዳቦ ጋር እኔ በጣም የወደድኩት የምግብ አይነት ነው። እንግዲህ እናንተም በእርግጠኝነት ለልጆቻችሁ ሰርታችሁ ማታውቁት ከሆነ ሞክሩት። ከነስሙ ደስ ይላል አይደል? እኔ በጣም የወደድኩት ምግብ ነው። እንግዲህ እንዳልኳችሁ ቀጥለን ያው ከታትፈን ያዘጋጀነውን ቀይ ሽንኩርታችንን ወደ መጥበሻችን እንጨምራለን። ነጭ ሽንኩርትና ዝንጅብላችን እናደርጋለን። ሞቅ ሞቅ ነው የምናደርገው። ረጅም ሰዓትም ማቁላላት አይጠበቅብንም። ሞቅ ሞቅ ብቻ ነው የምናደርገው። ይሄ ያው እንግዲህ እንደምታዩት ፈጣን ቁርስ ነው። ለወንደላጤዎች እንደዚህ፣ አንዳንዴ ደግሞ ብዙ ስራ መስራት ሳትፈልጉ ሲደክማችሁ ሰራ አድርጋችሁ ግን ቆንጆ ጣፋጭ ቁርስ ማቅረብ ትችላላችሁ። እዚህ ጋር ሚጥሚጣ ነው የተጠቀምኩት። በርበሬ ማድረግ ትችላላችሁ። እንግዲህ አንዳንድ ስቴፖቹን በራሴ ነው እንግዲህ እየሰራሁት ያለሁት። አንዱን ከፊት አንዱን ከኋላ እያረኩት ሊሆን ይችላል። ግን እኔ በሚመቸኝ እና እንደምወደው ነው እንግዲህ እያሳየኋችሁ ያለሁት። እናንተም ደግሞ ለቤታችሁ እንዲመች አድርጋችሁ ሚጥሚጣውን በመጨመር በመቀነስ እንደ ቤታችን አመል ሁላችንም አቀያይረን መስራት እንችላለን። ከዛ ውጭ እኔ እዚህ ጋር ትንሽ የጨመርኩበት ነገር ምንድን ነው? የጦስኝ ቅጠል ከድንች ጋር በጣም ስለምወድ የጦስኝ ቅጠል የጨመርኩት ደረቁን፣ እና ትንሽ ጨውን የጨመርኩት። እናንተ ከፈለጋችሁ የመጥበሻ ቅጠል መጨመርም ትችላላችሁ፣ አለመጨመርም ትችላላችሁ። ያው እርጥብ ሲሰራ እርግጠኛ አይደለሁም እንጂ የሚጨመር አይመስለኝም። ግን ደግሞ ቆንጆ ነው። ከመጥበሻ ቅጠሉ ከድንች ጋር ቆንጆ ጣዕም አለው ማለት ነው። እኔና ሚጥሚጣ በጣም እንዋደዳለን። ትንሽ ጨመር አድርጌበታለሁ። እሱን ማቁላላት ነው። ሌላ ምንም የሚያስጨምረን ነገር የለም። ትንሽ ብቻ እሳት ላይ መጥበስ ነው። ከዛ ቃሪያችንን ከትፈን ያዘጋጀነው እንጨምራለን። በዚህ ፋንታ ዳጣም ይጠቀማሉ አንዳንዴ። ይሄ ምግብ ሲመስለኝ በብዛት ወደ ድሬዳዋ አካባቢ ይመስለኛል መጀመሪያ የተጀመረው።
በእኔ ግምት ነው እንግዲህ እንዳልኳችሁ። እናንተ የምታውቁት ነገር ካለ እየጻፋችሁልን። ሽንኩርታችንን ጠብሰን ካወጣን በኋላ እዛው ላይ የተረፈ ዘይት ስለነበር ሽንኩርቱ ላይ ወደ መጥበሻው መልሸዋለሁ። እንግዲህ እናንተ ሽንኩርት ስትጠብሱ መጀመሪያውንም በአግባቡ ከሆነ ዘይት የጨመራችሁት ወደዚህ መመለስ አይኖርባችሁም። ዘይት መጥበሻችን ላይ እናደርግና ቅድም ገንፈል ያደረግነውን ድንቻችንን ጠበስ ጠበስ እናደርገዋለን። በቃ የገነፈለ ስለሆነ በጣም ረጅም ሰዓትም ደቂቃም አይፈልግም። የተወሰነ ገልበጥ ገልበጥ ስናደርገው መብሰል ይጀምራል፣ በስሱ ስለቆረጥ ነው ማለት ነው። ከዛ ቃሪያችንን፣ ሽንኩርታችንን እንደውም የኔ ሽንኩርት ሌላ ሌላውን ስራ ስል ትንሽ በሰል ብሎብኛል መሰለኝ፣ ግን ችግር የለውም ምንም አይልም። ከድንቹ ጋር ቆንጆ ጣዕም ይኖረዋል። እናንተ ለብ ለብ ብታደርጉት ቆንጆ ነው። በቃ እንደዚህ እናደርግና እናዋህደዋለን። እዚህ ጋር ጨዋችንን፣ ቁንዶ በርበሬያችንን ቀማምሰን የሚስተካከል ካለ ማስተካከልና ማውጣት ነው። ሌላም ምንም የሚቀረን ነገር የለም። እንደምታዩት መልኩ በጣም ያምራል። ስፔሻል እርጥብ የሚባል የምግብ አይነትም አለ ከእርጥብ ሌላ ማለት ነው። ስፔሻል የሚያደርገው እንቁላል ስለሚጨመርበት ነው። ስለዚህ እኛ አንድ ስፔሻል እና አንድ ኖርማል እንሰራለን፣ ሁለት ኖርማል እንሰራለን። አንድ እንቁላል እንደዚህ መታና ለማንኛውም የእንቁላል ቂጣ እንደምንሰራው ጨው ትንሽ ጨመርኩበት። ከፈለጋችሁ ትንሽ ቁንዶ በርበሬ ጨምረን መጥበሻችን ጋር ሲልልን እዛ ላይ ጨምረን ቂጣችንን መስራት ነው ማለት ነው። ለስፔሻሉ ከፈለጋችሁ እንደኔ እንደ ሀሳብ ስፔሻል ለማድረግ የተጠበሰ የዶሮ ስጋ፣ የተጠበሰ የበሬ ስጋ ብትጨማምሩበት በደንብ እንደውም ስፔሻል ይሆናል ብዬ አስባለሁ። ስለዚህ ቂጣችንን እንደዚህ ጋግረን እንጨርሳለን። የእንቁላል ቂጣችንን እኔ እንግዲህ እንዳልኳችሁ በራሴ አሰራር ነው እየሰራሁት ያለሁት። አብዛኛውን ያው ሀሳቡ ያው እርጥብ የሚለውን ነው እንጂ እኔ በምወደው እየቀያየርኩት ነው። ስለዚህ ብዙ ቦታ ዳቦ ላይ ማዮኒዝ እና ከቻፕ አይጨምሩም። እኔ ግን ከቻፕ እና ማዮኒዝ አንድ ላይ አገናኝቼ ቆንጆ ጣዕም ስለሚኖረው ከድንች ጋር እንደምታውቁት ከቻፕ ይዋደዳሉ አይደል? ስለዚህ እኔም እሱን የተጠቀምኩትኝ ዳቦ እንደዚህ ለሳንዱች የሚሆን ዳቦ አዘጋጅቻለሁ። ትንሽ ውስጡን ያለውን ቡጡን እኔ ቀነስ አደርገዋለሁ፣ ግን እናንተ እንደ ዳቧችሁ አይነት እንደዛ ማድረግም ላይጠበቅባችሁ ይችላል። እንደምትወዱት ነው እንግዲህ። እኔ ብዙም ቡጡ ከፍ ብሎ እንትን ሲል ደስ ስለማይለኝ ያወጣሁት። ከዛ በቃ የጠበስነውን እንትናችንን ድንቻችንን ማዮኒዝ የቀባነው ዳቧችን ውስጥ ማድረግ ነው። ስፔሻላችን ደግሞ እንቁላላችን እንዳያችሁት እናደርግና እንደጥፍ አድርገን እሱ ውስጥ እርጥባችንን ወይም ድንቻችንን መጨመር ነው። በጣም ልዩ የሆነ እውነት እንደዚህ በቀላሉ የሰራችሁት ምግብ አይመስላችሁም። ዳቦና ድንች በጣም ደስ የሚል ጣዕም አለው። ከፈለጋችሁና የምትወዱ ከሆነ ካቻፕና ማዮኒዝ ብታደርጉ ቆንጆ ነው። እኔ የጾም ማዮኒዝ ወይም ቬጋን ማዮኒዝ የሚባለው ነው በብዛት እሱን ነው የምጠቀመው። ለመብላትም ቀላል ስለሆነ ማለት ነው። እሱን አዘጋጅተን እንግዲህ እርጥባችንን ጨርሰናል። አሁን ደግሞ ቆንጆ የመጥበሻ ኬክ እንሰራለን በአፕል ማለት ነው። መጀመሪያ ያደረግኩት ነገር ስኳር የተፈጨ ስላልነበረኝ በቡና ማሽኔ ፈጭቼ ለማዘጋጀት ነው። እንደዚህ ፈጭቼ አዘጋጅቼዋለሁ። ከገበያ መግዛት እንችላለን። እኔ ግን ያው ቤቱ ስላልነበረኝ ነው። እሱ አንድ እንቁላል ነው የምንጠቀመው። ይሄም ሬሲፒ እኔ የፈጠርኩት ወይ የእኔ ሬሲፒ አይደለም። ግማሽ ኩባያ ስኳር ነው እየተጠቀምኩ ያለሁት። በጣም የታወቀ በኢንተርኔት ላይ በቲክታክ እንዲሁም ዩቲዩብ ላይ ራሱ ከ12 ሚሊዮን በላይ እይታ ያገኘ የሬሲፒ እንትን ነው ማለት ነው። ቪዲዮ የተሰራበት ነው። ትክክለኛ ስማቸውን ማስታወስ እዚህ ጋር ስላልቻልኩ ነው። ቫኒላ ነው የጨመርኩት። ከዛ ላይ እቺ ነው እንግዲህ እኔ መሞከር የፈለግኩት ዘይት ነው የጨመርኩት ቀጥዬ። እናንተም እንግዲህ እንደምትወዱት ሞክራችሁት የማታውቁ ከሆነ ብትሞክሩት ብዬ አስባለሁ። ያያችኋቸውን ነቫኒላ ዘይታችንን፣ እንቁላል እና ስኳራችንን አንድ ላይ ከመታን በኋላ ዱቄት እናዘጋጃለን። ነጭ ዱቄታችንን በወንፊት ወደ ቅድም ወዳዘጋጀነው ወደ እንቁላሉ ነው የምንጨምረው። ከዛ እንዳያችሁት ዱቄትን ጨመርኩ። አሁን ቤኪንግ ፓውደር ነው የጨመርኩት፣ ጨውን የጨመርኩት። ከዛ አንድ ላይ እነፋዋለን። ዱቄት፣ ቤኪንግ ፓውደር እና ጨውን የጨመርነው። ቤኪንግ ፓውደሩ አንድ የሻይ ማንኪያ ነው፣ ጨው ግማሽ የሻይ ማንኪያ ነው። ሁሉንም ለነገሩ መጠኑን ለመስራት እንዲመች አስቀምጣለሁኝ። ወተት ነው አሁን የጨመርኩበት። ወተቱ ያው ቀጠን ያደርግልንና
ለስራው ያቃልልልናል ማለት ነው። እንደምታዩት በደንብ እናገናኘዋለን። በጣም ቀላል፣ በጣም በጣም ከምነግራችሁ በላይ ኬክ መስራት እንደዚህ ቀላል ነው። እንደ ከሚያስብሉ የኬክ አይነቶች አንዱ ነው። ስለዚህ አፕል የምንጠቀመው ያው ቪዲዮ ላይ እንዳልኳችሁ ያገኘሁትን ሬሲፒ ነው እየሞከርኩ ያለሁትኝ። ለመጀመሪያ ቀን ነው እኔም ይሄንን የኬክ አሰራር እየሰራሁት ያለሁት። ዛሬ ገና የመጀመሪያ ነው፣ ግን በጣም ተዋቶልኛል፣ በጣም ወደነዋል። እናንተም ሞክራችሁ ማታውቁት ከሆነ በእውነት ሞክሩት። መሀሉን እንደዚህ እኔ በኮከብ እንትን ማውጫ ስላለኝ በእሱ አወጣሁት እንጂ በማንኛውም ነገር መሀሉን ፍሬዎቹን በቢላም ራሱ ማውጣት እንችላለን። እንደዛ ካወጣ ነው በኋላ ፍሬ ስላለው ነው አፕሉ። ከዛ ውጭ አፕል ማንጠቀም ከሆነ በሙዝ መስራት እንችላለን። ከዚህ በፊት የሙዙን አሰራርም አሳይቻችኋለሁ። መጥበሻችን ላይ ዘይት አድርገን በደንብ ዘይት ከቀባ ነው በኋላ ጨው ልለበት ስኳር ነው የምናደርገው። ስኳራችንን ካደረግን በኋላ መሀሉን ፍሬውን ያወጣንለትን አፕላችንን እንደዚህ ደረድረውና እናዘጋጀዋለን። እዚህ ጋር እሳታችን ጠፍቷል። ስለዚህ መጀመሪያ እያዘጋጀ ነው ነው ማለት ነው። ከዛ ክሬማችን ቅድም የመታነውን አምጥተን ወደ አፕላችን እናደርጋለን። ጨው ዛሬ በጣም ጨው ማለት አብዞች ያለውና ስኳሩን ከስር ያደረግነው በኋላ ላይ እንደ ካራሜል አይነት በጣም ቆንጆ ከለር ሊሰጥልን ነው። ስለዚህ ስኳራችሁ ማድረግ አትርሱ። ከዛ ክድን አድርጋችሁ ለተወሰነ ለ20 ደቂቃ አካባቢ በጣም በዝቅተኛ እሳት ላይ ሊበስል ይገባዋል። እንደዚህ እኔ በሳህን የሸፈንኩት ለዚህ መጥበሻ ክዳን የሚሆን ስለሌለኝ ነው እንጂ በራሱ ክዳን አድርጋችሁ ማድረግ ትችላላችሁ። ከዛ እንደዚህ በስቴኪኒ ወጋ አድርገን ከላይ በእጃችን ምንም አይነት እጃችን ላይ የሚጣበቅ ሊጣ ለመኖሩን ካወቅን በኋላ ለመገልበጥ ዝግጁ ነን ማለት ነው። በእጃችሁ ስትነኩት የሚጣበቅ ከሆነ እጃችሁ ላይ በተቻለ መጠን እዛው ትንሽ እሳቱን ቀንሳችሁ እንዲቆይ ብታደርጉት ጥሩ ነው ማለት ነው። እኔ እንግዲህ እኔ ከላዩ በደንብ ደርቆልኛል። ስለዚህ መልሼ ወደ መጥበሻ ያደርገዋለሁ። እንዳያችሁት ወደ መጥበሻ ለመመለስ ትንሽ አታግሎኛል፣ ግን ቢሆንም በጣም በጣም ቆንጆ ኬክ ስለሆነ ትንሽ እዛ ጋር ቢያታግልም በጣም አሪፍ ነው። በጣም ፈጣን ነው። ጠዋት ላይ ደግሞ ስራ ሳናበዛ ልንሰራው የምንችለው አይነት ነው። ከጎኑ እርጥባችንን ሰርተን ከጎኑ ደግሞ ኬካችንን መስራት እንችላለን። ስለዚህ በፍጥነት ኬካችንንም እርጥባችንንም ሰርተናል ማለት ነው። በአንዱ ሳይድ ከበሰለ በኋላ ገልብጠን በሚቀጥለው ሳይድ ማብሰል ይኖርብናል። አሁን ደግሞ እየሰራው እንግዲህ እንደምታዩት የበሶ ሼካችንን ነው። እርጎን የጨመርኩት ግማሽ ኩባያ እርጎን የተጠቀምኩት በጣም ቆንጆ ከምነግራችሁ በላይ ሚልክ ሼክ ምናምን ብለን የምንሰራቸውን የሚያስንቅ በጣም ጤናማ በዛ ላይ ጣፋጭ የሆነ አሰራር ነው። 2 ያህል ሙዝ ነው የተጠቀምኩትኝ። እናንተ ሞክሩት በእውነት ከልጆቻችሁ ጋር ይሄንን የበሶ አሰራር እንደዚህ ሰርታችሁ የማታውቁት ከሆነ እንድትሞክሩት ጋብዛችኋለሁ። እኔ ልጄ በጣም ስሙዚ ምናምን እንዲለምድልኝ ስለምፈልግ ነው እና ስሞክረው በጣም ስለወደደው እኔ ወደ እናንተ ይዤው ልመጣ ስላሰብኩኝ ስለፈለግኩ ይዤው መጣው። ሞክሩት፣ ትወዱታላችሁ። ሙዛችን ካረግን በኋላ በረዶ ነው ያደረግኩት። ከበረዶ በኋላ ደግሞ ውሃን ያደረግኩበት የተወሰነ ውሃ፣ ከዛ በሷችንን ጨመርን። ቢያንስ ግማሽ ኩባያ እና 1 የሾርባ ማንኪያ አካባቢ በሶ ነው የጨመርኩት፣ ወይም እንደምትፈልጉት መጠን ውፍረቱን ቅጥነቱን እያያችሁት። በውሃ ፋንታ እንዳልኳችሁ ወተት መጠቀም እንችላለን። ያው ወተት ቢሆን እንደውም ጥሩ ነው ብዬ አስባለሁኝ። ከዛ እንደዚህ ሁላችሁ እንደምታዩት አዘጋጀ ነው። በጣም ቆንጆ ለሰንበታችን አማራጭ የሚሆኑ ቁርሶችን እንደሰራን ተስፋ አደርጋለሁ። ይሄንንም እንግዲህ በጣም ታዋቂ የሆነ በ12 ሚሊዮን ህዝቦች የታየውን የአፕል እንትን ኬክም እኛም አብረን ሞክረነዋል። እኔ ተዋቶልኛል ብዬ አስባለሁ። በጣም ልዩ ቆንጆ፣ ቶሎ የሚደርስ አሰራር ነው። እናንተም ለቤተሰቦቻችሁ ብትሞክሩላቸው ቆንጆ ነው። አፕል በቅርበት ካላገኛችሁ ያው እንዳልኳችሁ በሙዝ በመተካት ይሄንን ኬክስ ሞክሩት። እንዲሁም ደግሞ የበሶ ሼኩንም ሞክሩት፣ እርጥብንም ሞክሩት። መልካም ሰንበት ተመኘውላችሁ። ቪዲዮን ላይክ ማድረግ አትርሱ። አመሰግናለሁ።